ደህና ናችሁ ወይ? ሁላችሁም ደህና ናችሁ ወይ? ቤተሰብ ደህና ነው ወይ? እኔ በጣም ደህና ነኝ። ባለፈው ላዛኛ እንዴት እንደሚሰራ አሳይቻችሁ ነበረ። እሱ እንግዲህ ኮምፈርት ፉድ ከሚባሉት መካከል ነው። በደንብ የሚያጠግብ ግን ደግሞ ለክብደትም ለምናምንም ትንሽ የሚከብድ አይነት ምግብ ነው። ዛሬ እንግዲህ እሱን ደግሞ ለማጣጣት ብዬ ቀለል ያለ ምግብ ይዤላችሁ መጥቻለሁኝ። ሰላጣ እንሰራለን። ብዙ ቬጅቴብል እና ፕሮቲን ያለው ብዙ ካርቦሃይድሬት ያልበዛበት ሰላጣ ይዤላችሁ መጥቻለሁ። እሱን እንሰራለን። ቀለል ያለ ሰላጣ ነው የሚሆነው። 10 ደቂቃ የማይፈጅባችሁም እሱን ለመስራት እና የሚያስፈልገንን ነገር ለሱ አሳያችኋለሁ። ግን ከሱ ከማሳየቴ በፊት ልነግራችሁ የምፈልገው ሰብስክራይብ እንድታደርጉልኝ። ዛሬም አዲስ ሆናችሁ የመጣችሁ ካላችሁ ፕሊዝ ሰብስክራይብ፣ ላይክ ዘ ቻናል፣ ኮሜንት አድርጉበት እና በጣም ነው የማመሰግነው እስከዛሬ ሰፖርት ላደረጋችሁኝ፣ ሰብስክራይብ ላደረጋችሁልኝ። አሁንም ደግሞ ማየታችሁን ማካፈላችሁን አትርሱ። እንግዲህ ወደ ምግብ መስራታችን እንሄዳለን። ኦኬ፣ ሰላጣችንን ለመስራት የሚያስፈልገንን ነገር ላሳያችሁ። እዚህ ጋር ጎመን አለ ወይም ኬል የሚባለውን ነገር አጥቤ ለመብላት እንደሚመች ራፍሊ ከትፌዋለሁኝ። ትንሽ ቃሪያ፣ ግማሽ ቃሪያ ነው የከተፍኩት። ይሄ ደግሞ ትንንሾቹ ቲማቲሞች ናቸው። ሽንኩርት፣ እዚህ ጋር ደግሞ ዋልናት የሚባለውን ግን እናንተ አልመንድን፣ ፒናትስን ኤኒቲንግ ክራንቺ ሰላጣችንን ለማድረግ ነው። ራፍሊ እሱም ተከትፏል። እዚህ ጋር ይሄ ቺክ ፒስ ወይም ደግሞ ሽምብራ የሚባለው ሽምብራ ዱፔ የሚባለው ነው። የኔ ከቆርቆሮ ውስጥ የወጣ ነው እና በውሃ አጥቤዋለሁ ጨውን ለመቀነስ ብዬ። እዚህ ጋር ቀይ ሽንኩርት ተከትፏል። ይሄ ደግሞ ቱና ነው። ይሄ ቱና እኔ የምገዛው ብዙ ጊዜ ቺክን ኢን ዘ ሲ የሚለውን ነው፣ በአረንጓዴ እቃ ውስጥ ያለውን ከዛኛው ከአልበኮር ከሚለው ይልቅ ቢኮዝ ይሄ የሜርኩሪ ይዞታው ቀነስ ያለ ነው ከዛኛው። ያንኛው ብዙ አንብቤ እንዳየሁት ከሆነ ብዙ ሜርኩሪ ያለበት፣ ሜርኩሪ ደግሞ ለሰውነታችን ጥሩ አይደለም። ስለዚህ ከቻላችሁ የዚህን አይነቱን ቺክን ኢን ዘ ሲ የሚለውን ቱና ብትገዙ ይመረጣል። እሱን ልነግራችሁ ፈልጌ ነው። አሁን ወደ መስራታችን እንሄዳለን ማለት ነው። ኦኬ፣ አሁን ቱናውንም ከፍቼው አለሁኝ እና እንደዚህ ትንሽ ፈርፈር አድርጋለሁ። ውሃው ውስጥ ያለውን ውሃ ውስጥ አፍስሼዋለሁ። ሌላ ደግሞ ያደረኩት ቲማቲሙን እነዚህ ለመብላት እንዲመች ሁለት ቦታ ከፍያቸዋለሁ። እንግዲህ አሁን ሰላጣውን አሴምብል ለማድረግ በጣም ቀላል ነው። እዚህ ጋር ኬል እንጨምራለን። ኬል ትንሽ ደረቅ ስለሚል I'm going to put a little bit of olive oil ላይ ኤክስትራ ቨርጂን ኦሊቭ ኦይል ትንሽ እንደዚህ ማሳጅ መደረግ ይፈልጋል። እንደዚህ ቢኮዝ ደረቅ ያለ ነገር ነው ጥሬውን ስለሚበላ እንደዚህ ስታረጉት ቀለል ያደርገዋል። አሁን እንደምታዩት ከዛ ቲማቲሙን እናደርጋለን። ተከታተፈውን ቲማቲም ከዛ ደግሞ ቃሪያውን እናደርጋለን እና ሽንኩርቱን ምንም ያህል ጊዜ አይፈጅም። እዚህ ጋር ገርባንዞ ቢንሳችንን እናደርጋለን። ይሄ እንግዲህ ሽምብራ የሚባለው ነው። ከዛ ደግሞ ቱናውን እናደርጋለን። አሁን ቀደም መግቢያ ላይ ያልነገርኳችሁ ይሄ ፌታ ቺዝ ነው፣ የግሪክ ቺዝ የሚባለው ነው። እሱን ኦፕሽናል ነው፣ ከፈለጋችሁ ነው የምታደርጉት። ግን ትንሽ ጨውነትም ስላለው ከዚህ ደግሞ ኦልሞስት የግሪክ ሳላድ ነው የሚመስለው ከሱ ጋር ስለሚሄድ ብዬ እሱን እዚህ ላይ ያደረኩት። ከዛ ይሄ ዋልነት ነው። ያላችሁን አይነት ነት መጠቀም ትችላላችሁ፣ ከሌላችሁም ኢትስ ኦኬ። ግን ሰላጣ ላይ ትንሽ ክራንች ሲኖረው ደስ ይላል፣ እንደዚህ የሚቆረጠም ነገር እና ይሄ ሱቅ ውስጥ የሚሸጡትን የዳቦ ክሩቶን ከማድረግ እሱ ሞር ፕሮቲንም ይሰጣል፣ ሞር ጤንነትም ይሰጣል። እንግዲህ ይሄን ነው የሚመስለው ሰላጣችን። አሁን እንግዲህ ለሰላጣችን የሚሆነውን
ሳላድ ድሬሲንግ ደግሞ አሰራር አሳያችኋለሁ። እሺ አሁን እንግዲህ ሰላጣችንን ለመስራት የሚያስፈልገንን ሳላድ ድሬሲንጉን ለመስራት የሚያስፈልገንን እዚህ ጋር አድርጌያለሁ። ይሄ አፕል ሳይደር ቪኒገር ነው። ከአፕል ሳይደር ቪኒገር ሳልነግራችሁ ማልፎ ነገር ምንድነው ብዙዎቻችሁ ታውቃላችሁ። በጣም ብዙ ጥቅምና ቤኔፊት ያለው ቪኒገር ነው። especially the one that says with mother like ከታች እንደምታዩት የሆነ የዘቀጠ ነገር አለ። እሱ ብዙ ሚኒራል እና ፕሮባዮቲክ ስላለው የሱን አይነቱን መግዛቱ ይጠቅማል። እንደምታውቁት አፕል ሳይደር ለዳያቤቲስ ሹገር ሎ ለማድረግ እንደገና ለኮሌስትሮል ለተለያየ ነገር እንደገናም ለዌት ሎስ ጥቅም አለው። ስለዚህ እንደው በዛው ልንገራችሁ ብዬ ነው ስለሱ። ስለዚህ እሱን እጠቀማለሁኝ። ግማሽ ሎሚ ኤክስትራ ቨርጂን ኦሊቭ ኦይል፣ ቁንደ በርበሬ፣ ጨው እንደገና ደግሞ ሜቢ አንድ ማንኪያ የሚሆን ማር እና ጋርሊክ ፓውደር እንጠቀማለን። ከዛ በኋላ ጋትሴት እሱን ነው የምናደርገው ማለት ነው። እዚህ እቃችን ውስጥ አንድ ሁለት አፕል ሳይደር ቪኒገር እናደርጋለን። ከዛ በኋላ ሎሚውን አንድ ሎሚ እንጨምቃለን። ከዛ በኋላ ኦሊቭ ኦይል እንግዲህ አይ ቲንክ ሶስት ማንኪያ ኤክስትራ ቨርጂን ኦሊቭ ኦይል በደንብ እናቀላቅለዋለን። ከዛ ይሄው እዚሁ እንዳለ ጨው፣ ይሄኛው ፒንክ ሶልት የሚሉት ነው። እሱን እናደርጋለን። ቁንደ በርበሬ፣ እናደርጋለን። ትንሽ ጋርሊክ ፓውደር እናደርጋለን። ከዛ ትንሽ አሲድነት ስለሚበዛ ትንሽ እዚህ ጋር ማር እንጨምርበትና አንድ ማንኪያ የሚሆን ማር። ከዛ በደንብ አድርገን እንቀላቅለዋለን ማለት ነው። እንግዲህ ሳላድ ድሬሲንጋችን ይሄን ይመስላል። ትንሽ እስቲ ቀመስ። ጋሽ በጣም አሪፍ ነው። ትንሽ ጨው ያስፈልገዋል። እሱን አድርጌ አስተካክዬ እንመለሳለን። ሶ በነገራችን ላይ እንግዲህ ይሄንን ማባያ ዮናታን አንድ ነገር ሰራለኝ ብሏል። እሱን ደግሞ ተመልሰን የሚሰራውን ነገር እናይለትና ከዛ ሳላዳችንን ሰርቭ እናደርጋለን ማለት ነው። እስቲ እንመልከተው። Okay, everybody, I'm back again. Okay, so Jonathan, what are you gonna make to go with the salad? Okay, so for the salad, I'm gonna be making a cheese bread, and we use this flatbread in the pizza video. Yes. And where can they find it? I mean, you can find it in grocery stores, and you can also order it online. It's in the link description in the pizza video, so go check that out. So let's get started. I mean, we have some cheese, some olive oil. And, yeah. That's so simple. So did you preheat the oven? Oh yeah, we preheated the oven before we're gonna be making this. So it's at 400 degrees right now. It's at preheat. So for how long are you gonna cook this in the oven? 5 minutes. 5 minutes. Yeah. Okay. All right, let's get started. Okay. So first, you want to use your olive oil. I mean, any oil of your choice, and just spread it on the flatbread. Okay. Yeah, that's good. Yeah. Then, hold up, let me.
Then, yeah, that's good. Yeah, then we're just going to put some cheese on top. Okay. So what kind of cheese are you using today? I'm going to be using a Mexican blend. Okay. I'm going to spread that everywhere. All right, so it's all cheesy. Yeah. Then we're gonna put it in the oven. And then we will be back. Yeah. All right. We actually put the flatbread, like the cheese bread, in the oven more than 5 minutes. We put it in for 8 minutes, but I mean it's your liking to how much you want it crunchy. So we just kept it in there for 8 minutes. And this is what it looks like. Yeah. So are you gonna add something to it? Yeah, of course I'm gonna add something to it. I mean, our family is about that heat. I mean, he's told us. Yeah. You tell him that like all the time. So you're gonna put a little bit of. We're gonna put some pepper flakes on it. Okay. Not too much. Yeah, not too much. Think that's good? Okay. Yes. And trust me, everybody, I'm responsible with a knife. So we're gonna cut this in fourths. Jesus. Do you need help? No, I got it. No, it's fine. Okay, I finally cut it, and I didn't make it into quadrants. I made it into more of a pizza slice. And so my mom now is gonna put the dressing on and make everything and then assemble it. So yeah, bye. Thank you. ቻለው እንግዲህ ዮናታን ያሳያችሁን እንደወደዳችሁት እርግጠኛ ነኝ። አሁን እንግዲህ ቅድም የሰራነውን ሳላድ ድሬሲንግ እዚህ ላይ እናደርጋለን። ሁሉንም ብዙ ሳላድ ነው፣ ስለዚህ እንመረጥ። ከዛ እናቀላቅላለን ሁሉንም ነገር እዚህ ያደረግን እንዴት እንደሚያምር አያችሁት? አሁን እንግዲህ ሰላጣችንን እንደዚህ አድርገን ሰርቭ እናደርገዋለን፣ እናቀርበዋለን። እንዴት ደስ እንደሚል ደግሞ በጣም ጤነኛ ነው። በጣም ደስ የሚል ሰላጣ ስንበላውም የማይከብደን አይነት ነው። እንግዲህ ይሄንን ይመስላል ሰላጣችን። ሱሊኝ በጣም አመሰግናለሁኝ። እንግዲህ ሰላጣችንን እንደምትወዱት እርግጠኛ ነኝ። በጣም ቀላል ነው ለመስራት እና በጣም አመሰግናለሁኝ። በሚቀጥለው ዝግጅታችን እስከምንገናኝ ድረስ እንግዲህ ደህና ቆዩን። I'll see you soon። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። ባይ